ሳ የመስቀል ያቦላኒ አውቶ ጋጋዳሳ እኔነን ሲቆቴኔት ነበሳዳስ የመስቀል ያቦላኒ አውቶ ጋጋዳሳ ታጫቀንቲሲ መስቀል ያቦላኒ ታጫቀንቲሲ መስቀል ያቦላኒ ተሰነ ማሊባ ታየነ ማሊባ ተሰነ ማሊባ ታየነ ማሊባ ተሰነ ማሊባ ታየነ ማሊባ ተሰነ ማሊባ ታየነ ማሊባ የህይወት ምናፍ የተጀመረበት በመስቀሉ ታርሞ ስርየት የሆነበት የፍቅር ምርኮኛ ቸውሱ አሻግራቸዋለሁ ማዶን ገናይ ብሎ ቃል ከሰጠሱ ላይ ጥለ ላይ ተውሱ ታማይ ነው ባከ ኢላ ባታታ ዘባለያ ከከበበኝ ሁኔታ በላይ እግዚአብሔር ትልቅ ነው። ወጣት ስለሆነ እንዳይመስላችሁ ምን ዘለው የተደረገልን የመስቀል ጣር ውጤት ከተደረገልን በላይ ሲያጮናል። ምን እንደሚገርመኝ ታውቃላችሁ? ጣላታችሁ ባገኛችሁና በመትሰሙት ሰዓት የድምጹ ጉልበት ቀላል ሆኖ የሚታያችሁ እግዚአብሔር ፊት ስትቀርቡ ነው። ለከ ከእግዚአብሔር ጋር ከኛ ጋር ካለው ይልቅ ከነሱ ጋር ያለው አይበልጥም በፍጹም። እግዚአብሔር መስክሬ ነው። እዚህ ውስጥ ላላ አንድ ሰው እናገራለሁ፣ ከናንተ ጋር ያለው እሱ ታላቅ። ዮሴፍን ኮቱን ወሰዱበትና አልሙን የመሰዱበት መሰላቸው። በጣም ደስተኞች ሆኑ። ሞተ ምናም ብሎ ለአባታቸው አወሩ። ነገር ግን ዮሴፍ በሕይወት አለ። ትላንትና አይሆንም ብለው የሸጡት ዮሴፍ እሱ ለቤተሰቦቹ እንጀራ እንደሆነ እዚህ መካከል ያለ አንድ ሰው እንደዚህ ይናገራለሁ፣ ከሚቀጥለው ዘመን በገፉ ሰዎች ፊት ትቀብራለህ።
ዛሬ ነው ውስጥ የሚነግረኝ በቀፉ ሰዎች ፊት ከፍ ብሎ የሚታይ ሰው አለ እዚህ ቤት ብሎኝ ኢላ ሸባሃት አካፋ አይደል እንደ ተገፋ ነውና እንደ ደረሰብን ማዕበልና እንደ ደረሰብን ወጀብ የተመካክሮ ነበር ምናን ብላ ስዘምር በጣም እየገረመኝ ነበር ታቃላችሁ ምን ያህል የጠላት ወጀብና ድንፋታ በላያችን ላይ እንደደረሰ ታቃላችሁ ጣፍ ደርሶ በኔና በሞት መካከላል አንድ ርምጃ ቀርቶሳላል አንድ ርምጃ ማለት እኮ በቃ ምንድነው በኔና በሞት መካከላል ዳይት አንድ ርምጃ ሲቀር እግዚአብሔር አይሆንም ብሎ ጣልቃ ገባ ማታቻ ባታ ካፓኒያ ለክ እንደዚህ ነገራችሁና በእናንተ መካከል ላይ ሊያልቅለት የቀን ቀጠሮ ተሰጣችሁ በእናንተና በነገራችሁ መካከል አልቆለታል ብሎ ተስፋ ቆረጣችሁ እግዚአብሔር በእናንተና በነገራችሁ ማልጣልቀ ይገባል አይሆንም ያለው ጣላት ነው እንጂ እግዚአብሔር ነው እንደናንተ ለካ አይሆንም ያለው ጣላታችን ነው እግዚአብሔር ግን አንድ ድምጽ ያሰማኛል ዛሬ ይሆናል ይከናወናል ይሳካልሃል የሚቀጥለው ዘመን የልምላሜ ነው ፈኔና በቤቴ እግዚአብሔር ድንቅ ያደርጋል